በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች፣ እህት ወንድሞቼ፣ እናት አባቶቼ እንዲሁም ሕፃናት በወለደንና ባከበረን ተገብቶን ሳይሆን በቸርነቱና በፍቅሩ ለዚህ ታላቅ ክብር እንድንታጭ ላደረገን ለቅድስት ሥላሴ ክብር ምስጋና ይድረሰው። ምስክርነት ለመስጠት ነው ዛሬ የተገኘሁት። ብሩክ ወንድማችን የሁሉንም የኢትዮጵያ ዓለም ብርሃን ቤተሰቦች ምስክርነት ተቀበለ ለሰዎች ትምህርት እንዲሆን ሁልጊዜ ታቀርባለህ እና ከዛም እንማራለን የእምነትንም ጽናታቸውን እንካፈላለንና በእኔ በኩል ያለው እግዚአብሔር አምላክ በኢትዮጵያ ዓለም ብርሃን ቤተሰብ በኩል ያሳወቀኝን ነገር መናገር እፈልጋለሁ። የኢትዮጵያ ዓለም ብርሃን በኩል አባቶቻችን በቴሌግራም የሚያሰላልፉልን ነገር ሁልጊዜ እንከታተላለን እከታተላለሁ እሰማለሁ። ነገር ግን ደግሞ በአለም ላይ ያለው ማህበረሰብ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨምሮ ሁሉም ማለት ባይቻልም ግን በዋናነት በቤተክርስቲያኒቱ ቁልፍ ቦታ በአገልግሎት ላይ ያሉ አባቶች ወይም የምናውቃቸው በተላልቅ ደረጃ ላይ ያሉ ትላንትና በቅድስና ስፍራ ቆመው ቃሉን ያስተማሩን ካህናት አባቶቻችን መምህራን ብዙዎቹ ሲነቅፉ ነበር መልእክቱን አልተቀበሉም ሲተቹም ነበር እና ከዛ አንጻር ስለምን ይሄ ነገር እንደዚህ ይባላል በሚል ጥያቄ ውስጥ ያድሮ ባሳለፍነው የፋሲካ ጾም አምስተኛ ሳምንት ደብረ ዘይት ላይ ሌሎችም በህይወቴ ዙሪያ ልጠይቃቸው የሚገቡ ነገሮች ነበሩና ይሄንንም ጉዳይ አብሬ አካተቼ ሱባኤ ነበርኝና የሶስት ቀን በዛ በሱባኤ ወቅት የራሴንም ጉዳዮች እንዲሆንም በኢትዮጵያ የኢትዮጵያ ዓለም ብርሃን አባቶች በሚያስተላልፉት መልእክት ላይ ጸሎት አቅርቤ በሶስተኛው ቀን በኢትዮጵያ ሰዓት አቆጣጠር ሊነጋጋ 11 ሰዓት አካባቢ በመንቃትና በመተኛት ውስጥ ሆኜ የጠየቅኩትን መልስ አገኘሁ። ጥያቄዎቼ እንደሚከተሉት ናቸው። ቅድስት ሥላሴ ኢትዮጵያ የዓለም ብርሃን አባቶች የሚያስተላልፉት መልእክት ያንተ የአብ የወልድ የመንፈስ ቅዱስ ፈቃድ ነው ወይ? መልእክቱስ አባቶች የሚያስተላልፉት መልእክት እውነት ያንተ ሐሳብ ነው ወይ? ይፈጸማል ወይ? የተናገሩትስ ቃል በቃል የተናገሩትስ እውነት ይሆናል ወይ? ቅድስት ሥላሴ ይሄንን ነገር እንድትገልጽልኝ እፈልጋለሁ የሚል ጥያቄ ነበር ያቀረብኩት። በእያንዳንዱ የጸሎት ሰዓት ውስጥ ይሄንን ጉዳይ አቀርባለሁ ከስግደት ጋር ማለት ነው። እግዚአብሔር ወዶና ፈቅዶ ተገብቶኝ ሳይሆን ግን በአባቶቻችን ጸሎት በእናታችን ቅድስት ድንግል ማርያም ምርጃ እንዲሁም በቅዱሳን ተራዳይነት ለዚህ ታላቅ ክብር ስለተጠራን ኢትዮጵያ ዓለም ብርሃን ቤተሰብ ስለሆነን ሁላችንንም እንደ ቅዱሳኑ በክብርና በእውነት አይቶ ተገብቶን ሳይሆን እንደዚህ አይነት በረከት እንድንሰማ ያደርጋል። ይሄ ከፍቅሩ የተነሳ ነው እና አምስት ሰዓት አካባቢ በመንቃትና በመተኛት ሆኜ ድምጽ ሰማለሁ። መጀመሪያ የአንድ አካል ድምጽ የአብ ድምጽ ይመስለኛል፣ ግን የአንድ አካል ድምጽ ወይም የአንድ ሰው ድምጽ ሰማለሁ። በኢትዮጵያ የዓለም ብርሃን አባቶች በኩል የሚተላለፈው መልእክት የሚለው ድምጽ የአንድ ሰው ነው። የኛ ነው የሚለኝ ድምጽ ደግሞ የሶስት ነው፣ የአብ የወልድ የመንፈስ ቅዱስ። በኢትዮጵያ የዓለም ብርሃን ቤተሰብ በኩል የሚተላለፈው መልእክት የኛ ነው፣ የአብ የወልድ የመንፈስ ቅዱስ የኛ ፈቃድ ነው። አባቶች ከተናገሩት
አንዳችም አይቀርም ሁሉም ጊዜውን ጠብቆ ይፈጸማል ልጄ ሁሉም ጊዜውን ጠብቆ ይፈጸማል ከተናገሩት አንዳችም ነገር አይጎድልም የሚል ድምጽ ሰምቼ ቃናስል የሶስት አካላ ያለው ከወገባቸው በላይ አይታየኝም ከወገባቸው በታች ግን የሶስት አካል ሶስት አካልን አያለው የሰው ብዬ መግለጽ አልችልም ግን የሶስት አካል ሶስት አካልን አያለውና በጣም ደንግጬ ነቃውና የሚገባውን ስግደትና ጸሎት አድርሼ ማስታወሻም ይዘበት ላይ እዛ ላይ ጻፍኩና እስከዛሬም የዘገየሁበት ምክንያት ኢትዮጵያ ዓለም ብርሃን ማህበር ጽዋይ ስላሴ ማህበር እኔ ጋር እስቲመጣ ለጣብቅ ስለነበረ በአቀጣሚ ሆኖ አሁን በዚህ ወር በሰባት መሬታችን ግማሽ ሱባኤ ሰባተኛው ቀን ላይ ጽዋ ማህበሩን ይካስለነ ይሄንን አጋጣሚ ጠብቄ መናገር ስለፈለኩኝ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር አምላክ ለዚህ ታላቅ ክብር ስለጠራን በደልና ኃጢአታችን ነውና ክፋታችንን የእምነት ሙሉነትን በውስጣችን ሳይኖር ግን በቸርነቱ ጠርቶ ለዚህ ስላበቃን እጅግ በጣም ታላቅ ድል ነውና እግዚአብሔር አምላክ ልናመሰግነው ይገባል። እስከ መጨረሻውም ጸንተን ደሞ ለትንሳኤው እንድንበቃ የአምላክ ፍቃድ ይሁን። እህት ወንድሞቻችሁን እናት አባቶቻችሁን በጸሎት እንድታስቡ እኔንም ደካማ ወንድማችሁን በጸሎት እንድታስቡኝ እጠይቃችኋለሁ። ከዚህ የባሰ የከበደ ነገር ልናየን እንችላለንና እስከ መጨረሻው የጸና እሱ ይድናል ነውና ከምንም በላይ በመካከላችን መተሳሰብ መዋደድ መረዳዳትና መፋቀር ይገባናል። አባቶቻችንም ቃል ኪዳናቸውን በረከታቸውን አግዱልብን ከትንሳኤው የሚገኘውን በረከት እንድናይ አባቶቻቸውንም አባቶቻችንን የሚስከዛሬውን ትጋታቸውን ጸሎታቸውን ልመናቸውን ተቀብሎ በታላቁ ቀን በትንሳኤው ዘመን እግዚአብሔር አምላክ ሁላችንንም በአይነ ስጋ ለመገናኘት በፍጹም ልብና በትህትና ለቅድስት ስላሴ የምንገዛበት ዘመን ያድርግልን ምኞቴ ነው። ሁላችሁንም በእግዚአብሔር ፍቅር እወዳችኋለሁ አከብራችኋለሁ። መልካም የሱባኤ ዘመን የመቤታችን ጾም እንዲሆንላችሁ ከልብ እመኛለሁ። መልካም ሱባኤ።